با أورومو بهيرة سابو استدادرنا أقرابا شاكاويوش بتفتارو على مقباباتوش يتفنى قلو زيگوشن ودق أعجو لما ملس بغارا يتسرى مهونون يا بهيرة سابو استدادرو غالزا يا هزب تياك يوشن لما ملس با أمراروش مقاكا لها السابنا يتقبار عندنت لرقاقات إقبال لمتابلوال مفتأننا مفتأر يوالونا توچن يماتنات قد آيات قلم إراف بميل مريها الساب با كميسي كتموا لكفتنغانا مقاكا لنا أمراروش سلتانا يتسدانو يمام إبراهيم زرزرونيا قربوال በኦሮሞ ብሔረሰብ አስተዳደር መፍጠንና መፍጠር የወል ኡነቶችን የማጽናት ቀጣይ የትግል ምዕራፍ በሚል መሪ ሐሳብ በከሚሴ ከተማ ለከፍተኛና መካከለኛ አመራሮች ስልጠና እየተሰጠ ይገኛል። በስልጠናው ላይ ሁሉም የወረዳዎችና የከተማ አስተዳደር አመራሮች እየተሳተፉ ነው። በመድረኩ የመክፈቻ ንግግር ያደረጉት በብልጽግና ፓርቲ የኦሮሞ ብሔረሰብ አስተዳደር ቅርንጫፍ ጽህፈት ቤት ኃላፊ ከድር አሊ ሀገር ለማጽናት አመራሮች የተጣለብንን ኃላፊነት በአግባቡ መወጣት ይኖርብናል ብለዋል። በሀገር ደረጃ የተመዘገቡ ድሎችን በማስቀጠል ችግሮችን ለመፍታት ስልጠናው እንደሚያግዝ ተናግረዋል። ሀገር የሚጸናው ወነታዊ በሆነ በሁሉም ዜጋ የጋራ ርብርብ ነው። እኛ አመራሮች እንደ ሀገር የከፍታ ጉዞ ለማስቀጠል አደራ ተጥሎብናል። በመሆኑም እስካሁን የተመዘገቡትን ስኬቶችን ቆጥሮ በመያዝ ችግሮችን የመቅረፍ የውዴታ ግዴታ አለብን። ባለፉት አመታት ባጋጠሙ ችግሮች በቀጠናው መፈናቀል ሞትና ንብረት መውደም መከሰቱን ገልጸው እነዚህን ችግሮች ለመቅረፍ ከክልሉ መንግስትና አጎራባሽ ዞኖች ጋር በጋራ እየተሰራ ነው ብለዋል። በዞናችንና በቀጠናችን ስፍር ቁጥር የሌላቸው ችግሮች ባለፉት 3-4 አመታት ተፈጥረዋል። ግጭቶች አሉ። የህይወት መጥፋት፣ የአካል መጉደት፣ መፈናቀል፣ ንብረት መውደምና ሌሎችም ችግሮች ገጥመውናል። ተፈናቅለው ውጭ ላይ የሚኖሩ የህብረተሰብ ክፍል አሁን በዚህ ጊዜ አሉ። ቤታቸው የወደመባቸው ብዙ ዜጎች አሉ። ሆኖም ግን በወንድማማችነት በአብሮነት እየፈተናቸው እንገኛለን። በዚህ ጉዳይ ላይም የክልላችን መንግስት ናጉራዎች እኛም አጉራዎች በጋራ ችግሩን ለመፍታት በጋራ ቆመናል። የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ የህዝባችንን ጥያቄዎች ለመመለስ በአመራሮች መካከል የሐሳብና የተግባር አንድነት መፍጠር ይገባል ብለዋል። የሐሳብና የተግባር አንድነት በመፍጠር ተልኳችንን የበለጠ ለማፍጠን እና ያገኘናቸውን ስኬቶች የበለጠ ለማጠናከር ችግሮቻችንንም ፈጥነን ቀርፈን የህዝባችን መሰረታዊ ጥያቄዎች ለመመለስና ሁለንተናዊ ብልጽግና ለማረጋጋት ታስቦ የተዘጋጀ መድረክ ነው። ስልጠናው የውስጥ ፓርቲ አንድነትን የሚፈታተኑ ጉዳዮች በመለየት በቀጣይ የመፍትሄ አቅጣጫ ለማስቀመጥ እንደሚያግዝ ዋና አስተዳዳሪው ተናግረዋል። የጋራ ግንዛቤ የማያዝ የውስጥ ፓርቲ አንድነት የሚፈታተኑ ጉዳዮች ላይ ተነጋግረን በትግል ለመፍታትና አሁናዊ የገጠሙን ያሉ ችግሮችን እንዲሁም ያደሩ ተግዳሮቶችን ለይተን በተለይ በ2016 አዲስ በሚናቀዳቸው እቅዶችን አካል በማድረግ ህዝባችንን ከጎናችን አሰልፈን ለመረባረብ የሚያስችል አቅም እና ተነሳሽነት ለመፍጠር ያሰበ መድረክ ነው ብሎ መውሰድ ይቻላል። የማህበረሰብን ችግር ለመፍታት ስልጠናው በቀጣይ እስከ ቀበሌ ድረስ እንደሚወርድ ከብሔረሰብ አስተዳደሩ ያገኘነው መረጃ ያመለክታል።